የጦር መሳሪያ ዝውር ወንጀል ላይ በተደረገ ቁጥጥር በተለያዩ ክፍለ ከተሞች ከ2600 በላይ ጥይቶች እና ሰባት ሽጉጥ ከ13 ተጠርጣሪዎች ጋር በቁጥጥር ስር ውለው ምርምራ እየተጣራ እንደሚገኝ የአዲስ አበባ ፖሊስ ገለጸ በየካ ክፍለ ከተማ በተለያዩ አካባቢዎች ህብረተሰቡ በሰጠው ጥቆማና ፖሊስ ባደረገው ክትትል በተለያዩ መኖሪያ ቤቶች በህግ አግባብ በተደረገ ብርበራ አራት ሽጉጦች ና 23 ጥይቶችን ከአምስት ተጠርጣሪዎች ጋር በመያዝ ምርመራ እየተጣራ እንደሚገኝ የአዲስ አበባ ፖሊስ ገልጿል በተመሳሳይ ዜና በአዲስ ከተማ ክፍለ ከተማ ወረዳ ስምንት ልዩ ቦታው ይርጋ ኃይሌ ተብሎ ከሚጠራው አካባቢ ከህብረተሰቡ በደረሰ ጥቆማ የሰሌዳ ቁጥር ኮድ 3 ቢ41 አምስት አዲስ አበባ በሆነ ተሽከርካሪ ተደብቆ ሲዘዋወር የነበረ ሦስት ሽጉጥ ከአስር ጥይቶች ጋር ተይዟል በወንጀሉ የተጠረጠሩ አራት ግለሰቦችም በቁጥጥር ስር ውለዋል በዚሁ ክፍለ ከተማ ወረዳ ሰባት ልዩ ቦታው ጎጃም በረንዳ ተብሎ ከሚጠራው አካባቢ ሁለት መቶ የክላሽ ጥይቶችን ለመሸጥ ሲንቀሳቀሱ የነበሩ ሁለት ተጠርጣሪዎች በፖሊስ አባላት እጅ ከፍንጅ ተይዘው ምርመራ እየተጣራ እንደሚገኝ የአዲስ አበባ ፖሊስ ገልጿል በሌላ በኩል በኮልፌ ቅራኔው ክፍለ ከተማ ወረዳ ስድስት ልዩ ቦታው ወይራ ሰፈር በመባል ከሚጠራው አካባቢ 2400 የክላሽንኮቭ ጥይት ሲዘዋወር ህብረተሰቡ ለፖሊስ በሰጠው ጥቆማ ሁለት ተጠርጣሪዎች ከነ ጥይቶቹ በቁጥጥር ስር ውለዋል በአጠቃላይ ሰሞኑን በተደረገ የክትትልና የቁጥጥር ሥራ ከ2600 በላይ ጥይቶችና 7 ሽጉጥ ከ13 ተጠርጣሪዎች ጋር በቁጥጥር ስር ውለው ምርመራ እየተጣራ እንደሚገኝ የጠቀሰው የአዲስ አበባ ፖሊስ ከጦር መሣሪያ ዝውር ጋር በተያያዘ ኅብረተሰቡ ለፖሊስ በሚሰጠው ጥቁማና ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት እያደረገ በሚገኘው ክትትልና ቁጥጥር በርካታ የጦር መሳሪያዎች በቁጥጥር ስር እየዋሉ መሆኑን በማስታወስ የከተማችን ነዋሪ ለጸጥታ አካሉ የሚሰጠውን ጥቆማና መረጃ አጠናክሮ እንዲቀጥል ጥሪውን አስተላልፏል